የሰው ልጅ ከተስፋ ሰንሰለት ጋር የተጋመደ ነው። ሰውና ተስፋ የአንድ ሳንቲም ሁለት ገጾች ናቸው። ተስፋ የሰው ልጅ በህይወት ሂደት እጣ ፋንታውን ለማቃናት ቢሆኑልኝና ባሳካቸው ብሎ የሚያስባቸውን ተግባራት እውን ለማድረግ ራሱን የሚያዘጋጅበት መስፈንጠሪያው ነው። በተለይም ተስፋ ከአዲስ ዓመት ጋር ተፈጥሯዊ ቁርኝት እንዳለው ምሁራን ይናገራሉ። ሰዎች በጊዜ ሂደት ብዙ ውጣ ውረድ ቢያሳልፉም አዲስ ዓመት ሲመጣ ግን ተስፈኝነታቸው ይጨምራል። መጪው ዘመን ብሩህ ነው በማለት እና ዓመቱ ገና ሲጀምር 365 በጣም እንዴት ነው ሰፊ ነገር ማየት መቻል፣ በተለይ ልጆች ላይ ታየዋል። ገና ያልተኖረ ረጅም እድሜ ስላላቸው ተስፋቸው ትልቅ ነው። እንቁጣጣሽ ላይ አበባ ስሎ ይሸጣሉ፣ ያው ይላሉ፣ አበባዮች ይላሉ። በልጆች ውስጥ ያለ ተስፋ የሚቀዳ ነው እና በእርግጥ አሁን በሀገራችን ሁኔታ ውስጥ ስታይ ብዙ ተስፋ እንዳታደርግ፣ አንዳንድ ጊዜም ተስፋን የሚቋቋም ብዙ ነገር አለ። አሁን በአሁኑ ሰዓት ግጭት አለ፣ የተለያዩ ውጥረቶች አሉ በዓለም ላይም። ነገር ግን እነዚህ ነገሮች የተስፋ ምክንያት እንጂ የተስፋ መቁረጥ ምክንያት መሆን የለባቸውም። ተስፋ ዱቤ ነው እንጂ ኪስ ውስጥ ያለ ነገር አይደለም፣ ቼክ ነው። እና እዛ ላይ አንተ ነው የምጽፈው። ከዛ በኋላ ያንን የመመንዘር ኃላፊነት ይኖርብሃል። እና እኔ የተስፋ አስተማሪ የምላቸው ልጆችንና ተፈጥሮን ነው። ከተፈጥሮ ብዙ ልንቀዳ እንችላለን። ብዙ የተቃጠሉ ጫካዎች ይለመልማሉ፣ ብዙ የተቆረጡ ጫካዎች ይለመልማሉ። አደይ አበባ ጠፍቶ ነበር እንደገና እንደ ይታያል። እና ሰው ልጆች ነን ትንሽ የምንቸገረው ወደኋላ ስለምንጎተት ማለት ነው። ተስፋ ማለት ከኋላ ገመድ ተላቀህ የፊት ገመድህን ይዘህ ደግሞ ትንሽ ወደፊት መስፈንጠሪያ ነው። እቅዶቻችንን ለማሳካት ትልቁ ጉዳይ ወደ ተግባር መግባት ነው። ወደ ተግባር በመግባትና ባለመግባት መካከል የሚደረግን ማነቆ ለመሻገርና የተግባር ሰው ለመሆን ጥረት ማድረግና መስራት ያስፈልጋል። የጊዜ ብዛት የጥረት ብዛት አሳይተን መስራት አለብን። ተግተን ተስፋ በባዶ ብቻውን ምንም ነገር ሊያመጣ አይችልም። ከጭንቅላት ወደ ወረቀት ያልሄደ ነገር እውን እንደማይሆን ሁሉ ከወረቀት ወደ መሬት ደግሞ የሚባል አለ። አንድ ዓመት ሙሉ ተስፋ ለማድረግ አንድ ቀን ሊበቃ ይችላል። ተስፋውን ግን ለመፈጸም የዓመት ጥረት ነው። ገበሬን ማየት እንችላለን። ለመዝራት መወሰንና ወጥቶ አንድን እህል ከዘራ በኋላ ማረም አለ፣ መጎልጎል አለ፣ ማጨድ አለ። ምርቱ እስኪገባ ድረስ ያን የዘራውን ነገር ተስፋ ሳይቆርጥ ያደርጋል። ስለዚህ ተስፋ ማለት ዘር መዝራት ማለት ነው። አዲሱ የ2015 ዓመት ከፊታችን ይጠብቀናል። አዲሱን ዓመት ከጨለምተኛ አስተሳሰቦችና ድርጊቶች ወጥተን ብሩህ ለማድረግ ሁላችንም ለሰላም መተባበር እንደሚገባን ይነገራል። ይህ 2015 ዓመተ ምህረት ካለፈው ዓመት በተለየ ሰላምን የምናይበት እና የሰላም ምክንያት የምንሆንበት፣ በሰላም ውስጥ ደግሞ እንደ ሀገርም እንደ ቤተሰብም እንደ ግለሰብም የምናድግበትና በመተዋወቅ ውስጥ የሌሎች ስኬት ምንጭ የምንሆንበት እንዲሆን ከልብ እመኛለሁ። መልካም አዲስ ዓመት።